በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጥምቀተ ክርስቶስ በዓል በኢትዮጵያ ስም በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት መመዝገቡን አስመልክቶ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የተሰጠ መግለጫ። አቀድም አይኩቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ እስመ ተሰማዕት ሃይማኖትክሙ ውስተ ኩሉ ምድር። ሃይማኖታችሁ በዓለም ዙሪያ ሁሉ ተሰምታለችና በጌታችን በኢየሱስ ክርስቶስ እግዚአብሔርን ማመስገን አስቀድማለሁ። ሮሜ 1 ቁጥር 1። እጅግ በጣም የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምዕመናንና ምዕመናት፣ እንደዚሁም መላው የኢትዮጵያ ህዝብ ክርስቲያን የኢትዮጵያ ህዝብ ሃይማኖታዊው እጅግ የተወደዱና እጅግ ተወዳጁና ደማቁ የጥምቀት በዓላችን በዛሬው ዕለት የዓለም ቅርስ ሆኖ በተባበሩት መንግስታት የትምህርት የሳይንስ እና የባህል ድርጅት ወይም ዩኔስኮ ስለተመዘገበ እንኳን ደስ ያላችሁ እንላለን። ኢትዮጵያ ሀገራችን ሀገረ እግዚአብሔር ህዝቧም ህዝበ እግዚአብሔር እንደሆንን ከምንታወቅባቸው ጉልህ ማስረጃዎች አንዱ በየዓመቱ ጥር 11 ቀን በመላ ሀገሪቱ ዳር እስከ ዳር ከልሂቅ እስከ ረቂቅ በህብረት በአንድነት በሰላም በስምምነትና በፍቅር ታቦቱን አጅቦ ፈጣሪውን እግዚአብሔርን እያመሰገነ በየወንዙ በየአደባባዩና በየመንገዱ በፍጹም ደስታ የሚያከብረው በዓለ ጥምቀተ ክርስቶስ ነው። የሰው ልጆች ከእግዚአብሔር ዳግመኛ ተወልደው የመንግስተ ሰማያት ዜጎችና የኢየሱስ ክርስቶስ አካል የሚሆኑበት የዘላለምን ህይወትም የሚቀዳጁበት ምስጢር ጋህድ የሆነበት ይህ በዓል ነው። ይህ በዓል ስለሆነ በዩኔስኮ እንዲመዘገብ ቤተክርስቲያናችንና መንግስታችን እንደዚሁም መላው ህዝባችን በተለይም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ሊቃውንትና አበይተ ሀገር ምሁራን በአጠቃላይ ምዕመናንና ምዕመናት የማያቋርጥ ጥረት ሲያደርጉ መቆየታቸው ይታወቃል። በመሆኑም ይህ የዘመናት ህልማቸውና ጥረታቸው በዛሬው ዕለት በእግዚአብሔር ፈቃድ እውን ሆኖ ስለተመዘገበ ለደስታችን ወሰን የለውም። የተከበራችሁና የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምዕመናንና መላው ኢትዮጵያውያን ወገኖቻችን፣ ይህ በዛሬው ዕለት የተፈጸመው ታሪካዊ ጉዳይ የቤተ ክርስቲያናችን የሀገራችንና የህዝባችን ስም በዓለም ላይ ደምቆና ጎልቶ እንዲታወቅ የሚያደርግ እንደዚሁም ሀገራችን በቱሪዝም ክፍለ ኢኮኖሚ ተጠቃሚ እንድትሆን ለሚደረገው ጥረት ከፍተኛ እገዛ እንደሚያደርግ ይታመናል። ይህ እውን ሊሆን የሚችለው መላው የኢትዮጵያ ህዝብ የሀገሪቱ የባህልና የቱሪዝም ተቋም እንደዚሁም በየሀገሩ የሚገኙ የቤተ ክርስቲያናችን መሪዎችና አምባሳደሮች ስለ በዓሉ ታላቅነትና ተወዳጅነት እሴት ያለማቋረጥ የማስተዋወቅ ስራ ሲሰሩ እንደሆነ ግንዛቤ ሊወሰድበት ይገባል። በመሆኑም የበዓለ ጥምቀት በዩኔስኮ
መመዝገብ ለዚህ ሃይማኖታዊና ሀገራዊ ተልእኮ ዕውቅና በመስጠት ረገድ የላቀ ሚና ስላለው በዓሉን ሃይማኖቱን ባህሉንና ስነ በዓሉን በማስተዋወቅ ሁሉም የበኩሉን እንዲወጣ በዚህ አጋጣሚ ጥሪያችንን ማስተላለፍ እንወዳለን። ባበው ቢሂል በሰንበት ላይ ደብረ ዘይት እንደሚባለው ይህ ሳምንት ለኢትዮጵያ ታላላቅ ስራዎችን የሰሩ ኢትዮጵያውያን ለሂቃን ሰዎች በአለም አቀፍ ደረጃ ዕውቅና አግኝተው የተሸለሙበት ይልቁንም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የዓለም የኖቤል ሽልማታቸውን ተቀዳጅተው ወደ መንበረ መንግስታቸው በገቡበት ቀን የባለ ጥምቀት በዩኔስኮ መመዝገቡ ይፋ መሆኑ ልዩ ክስተት ያደርጋል። የተከበራችሁና የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሊቃውንት፣ ካህናት፣ ምእመናንና የሰንበት ትምህርት ቤት ወጣቶች ይህ በዛሬው ዕለት በከፍተኛው የዓለም ድርጅት ዕውቅና አግኝቶ የተመዘገበው የጥምቀተ ክርስቶስ በዓላችን እናንተው የአባቶቻችሁን እምነትና ባህል ስርዓትና ታሪክ ጠብቃችሁ በየዓመቱ በመታከብሩት ውብና ሳቢ ማራኪና ተወዳጅ አከባበር ስርዓት የተገኘ መሆኑን ተገንዝባችሁ በቀጣይነትም ከነበረው ምንም ሳይጓደል በየዓመቱ ተጠናክሮ እንዲቀጥል ማድረግ ይጠበቅባችኋል። ከዚህም ጋር በቤተ ክርስቲያናችን በመንግስታችን በህዝበ ክርስቲያኑና በመላው ኢትዮጵያውያን ወገኖቻችን ያላሰለሰ ድጋፍና ጥረት የቀረበለትን ህጋዊ ጥያቄ በአወንታ በመቀበል በዓለ ጥምቀተ ክርስቶስ በኢትዮጵያ ስም በዓለም የማይዳሰሱ ቅርሶች መዝገብ እንዲመዘገብ ውሳኔውን ያሳለፈ የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ወይም ዩኔስኮ ጉባኤን ከልብ እናመሰግናለን። በመጨረሻም በዓለ ጥምቀተ ክርስቶስ ከጥንት ጀምሮ ፍጹም የሆነ የሰላም የፍቅር የአንድነት የመከባበር በዓል ሆኖ ህዝባችንን አንድ አድርጎና አስተባብሮ የቆየ የአንድነታችን ማህተም ስለሆነ ሃይማኖታዊ ታሪካዊ ባህላዊና ማህበራዊ እሴቱ ተጠብቆ ለትውልድ እንዲተላለፍ ጥብቅ አደራችንን በአጽንኦት እናስተላልፋለን። እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። ታኅሳስ 2 ቀን 2012 ዓመተ ምህረት አዲስ አበባ ኢትዮጵያ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።